ሰላም እንደምን አላችሁ? ይህ የስምንተኛ ክፍል ሲቲዝንሺፕ ኤጁኬሽን ዩኒት 4 ኮንስቲቱሽናሊዝም የሚለው ዩኒታችን ነው። በዚህ ቪዲዮ ዩኒቱን አራተኛ ክፍል እናያለን። ከዚህ ቀደም እንግዲህ ሶስት ክፍሎችን አይተናል በዚህ ዩኒት ውስጥ ማለት ነው። የመጀመሪያው ሚኒንግ ኦፍ ኮንስቲቱሽን ኤንድ ኮንስቲቱሽናሊዝም ምን እንደሆነ ለማየት ችለን ነበረ። በሁለተኛው ደግሞ ፐርፐዝ ኦፍ ኮንስቲቱሽን ምን እንደሚመስል አይተናል። እንዲሁም በሶስተኛው ክፍል ደግሞ ኢምፖርታንስ ኦፍ ኮንስቲቱሽናሊዝም የሚል ነገር አይተን ነበር ማለት ነው። በዛሬው ዕለት በክፍል 4 የምናየው ደግሞ the classification of constitution የሚል ይሆናል ማለት ነው። በዚህ ርዕሰ ጉዳይ ለተወሰኑ ደቂቃዎች አብረን እንቆያለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። መልካም እንግዲህ ስለ ኮንስቲቱሽን ብዙ ነገር ብለናል። ስለ ኮንስቲቱሽናሊዝም እንደዛው። አሁን ደግሞ ካታጎሪዎች አሉ ወይም ደግሞ ክላሲፊኬሽኖች ይኖራሉ ማለት ነው። so constitutions of state in various political systems differs in terms of their principles on the distributions of the political power. Okay, distribution of political power, the structural separation of authority among various branches of government, the limit they set on government authority, as well as their amendment procedure and form ይላል። እንግዲህ በበርካታ ወዎች ክላሲፋይ ይደረጋል ማለት ነው። በፖለቲካዊ ፓወር ዲስትሪቢዩሽን ሊከፋፈል ይችላል። በስትራክቸራል ሴፓሬሽን ኦፍ አውቶሪቲ ሊከፋፈል ይችላል። በገቨርንመንት አውቶሪቲ ሊሚቴሽን ሊከፋፈል ይችላል። እንዲሁም አመንድመንት ፕሮሲጀርን መሰረት አድርጎ ሊከፋፈል ይችላል ማለት ነው በፎርሙ እንግዲህ ኦራይት። as a result the state constitution can be divided into the following categories እንግዲህ በተለያዩ ወዎች ነው ክላሲፋይ የሚደረገው። እንዲሁ አንዴ በሁለት ይከፈላል ወይም በሶስት ይከፈላል ምናምን ብለን የምንተው አይደለም። በስትራክቸሩ እንዲህ ሊሆን ይችላል። በፖለቲካል ፓወር ዲስትሪቢዩሽኑ በዚህ ሊከፈል ይችላል። በአመንድመንት ሁኔታው በዚህ ሊከፈል ይችላል እያልን ነው የምንከፍለው ማለት ነው። ስለዚህ መጀመሪያ ላይ የምናገኘው ሪትን እና ሪትን አንሪትን በሚል የተጻፈና ያልተጻፈ በሚል ማለት ነው። ስለዚህ ሪትን ኮንስቲቱሽን አለ፣ አንሪትን ኮንስቲቱሽን አለ ማለት ነው። የመጀመሪያው ክላሲፊኬሽን based on whether the constitution is written or unwritten ወይም ደግሞ ሆነ ሲንግል ዶክሜንት ላይ ተቀምጧል አልተቀመጠም በሚለው ወይ ስናይ ሪትን እና አንሪትን ብለን እንከፍለዋለን። ስለዚህ based on their forms or appearance constitution can be classified into written and unwritten. written constitutions are those that are contained in a single document. okay የተጻፈ ከሆነ በሆነ ሲንግል ዶክሜንት መቀመጥ መቻል አለበት ማለት ነው። a single document contains the fundamental principles, rules, define citizens' rights and responsibility እንግዲህ የሪትን የተባለው ዶክሜንት ፋንዳሜንታል የሚባሉ ፕሪንሲፕሎች ተቀምጠውበታል፣ የዜጎች መብትና ኃላፊነቶች ተቀምጠውበታል ማለት ነው። እሱን ሲንግል ዶክሜንት እንለዋለን። የሲንግል ዶክሜንት ኮንስቲቱሽን ይባላል። ምን አይነት ኮንስቲቱሽን? ሪትን ኮንስቲቱሽን ማለት ነው። The Constitution of United States, Canada, Nigeria, Ethiopia are the best examples of countries with written constitution experience. እዚህ ጋር የተጠቀሱ ሀገሮች እንግዲህ የተጻፈ ህገ መንግስት ያላቸው ሀገሮች ናቸው። ያ ለምሳሌ አንድ ሰው መብቱን ማስከበር ከፈለገ በህገ መንግስቱ በአንቀጽ ዚስ እንደዚህ ብሎ ተቀምጧል ብሎ ህገ መንግስቱን ይዞ ማሳየት ይችላል፣ ሪትን ከሆነ ማለት ነው። whereas unwritten constitution on the other hand do not exist in a single written document but rather in a collection of documents, customs and convention. look ይሄ ነገር በአንድ ሲንግል ዶክሜንት አልተቀመጠም። not exist in a single written document but rather in a collection of documents የዶክሜንቶች ኮሌክሽን ነው። ካስተሞች እና ኮንቬንሽኖች ወይም ስምምነቶች ያሉበት ነው ማለት ነው። ስለዚህ በሲንግል ዶክሜንት የህገ መንግስት ነው ተብሎ የተቀመጠ ነገር የለም። በተለያየ ዶክሜንት ነው የተቀመጠው ማለት ነው። that is in a countries where unwritten constitution, parliamentary acts, customary practice, court decision and so on serve as a constitution. አይታችኋል። ፓርላማ ላይ የሚደረጉ እያንዳንዱ ውሎች ሊሆኑ ይችላሉ። በከስተም ወይም በልምድ የሚደረጉ ፕራክቲሶች፣ የፍርድ ቤት ውሳኔዎች እና የመሳሰሉት እንደ ኮንስቲቱሽን ሆነው ይታያሉ የሚቆጠራሉ ማለት ነው። ለምሳሌ ፍርድ ቤት ፍርድ የሚሰጥበት ወይ አለ አይደለ? ላይክ አንድ ሰው ለምሳሌ የሆነ ሰው ቢገድል
25 ዓመት ይፈረድበታል የሚል የፍርድ ቤት ትዕዛዝ ቢኖር ያ ልክ እንደ ኮንስቲቱሽን ሆኖ ያገለግላል ማለት ነው። ይሄ ዲሲሽን ከስተመሪ ፕራክቲስ ስንል ለምሳሌ ከስተመሪ ፕራክቲስ ሰው ስለሆነ ወይም ክቡር ስለሆነ በህይወት የመኖር የመንቀሳቀስ የመናገር መብት እንዳለው ይታወቃል። ስለዚህ የከስተመሪ ፕራክቲስ ተብሎ እንደ ኮንስቲቱሽን ሊቆጠር ይችላል ማለት ነው። በአጭሩ እኔ ሲንግል ዶክሜንት አልተቀመጠም። እንደ ኮንስቲቱሽን የሚጠቀሙበት እንግዲህ ፓርላመንታሪ ላይ የሚደረጉ ስምምነቶች ወይም አክትስ፣ ከስተመሪ ፕራክቲስ፣ ኮርት ዲሲሽን እነዚህ የመሳሰሉት እንደ ኮንስቲቱሽን ሆነው ያገለግላሉ እንጂ ሲንግል ሪትን ዶክሜንት የለም ማለት ነው። ፎር ኤግዛምፕል ዘ ኮንስቲቱሽን ኦፍ ዩናይትድ ኪንግደም ወይም የብሪቴንን ብታው unwritten ነው is not compiled in a single document. alright ስለዚህ የመጀመሪያው ክላሲፊኬሽን written እና unwritten የተጻፈ እና ያልተጻፈ ህገ መንግስት ብለን ምን እንለዋለን ከፍለዋለን ማለት ነው። ሁለተኛ flexible and rigid constitution ይባላል። flexible and rigid you have learned that constitution is a country's highest law and as such in regarded as a parliament legal instrument. a permanent legal instrument. እንግዲህ ከዚህ ቀደም እንደተማራችሁት ኮንስቲቱሽን ማለት የሀገሪቱ ሁሉ የበላይ ህግ ነው ብለናል። ፐርማነንት የሆነ ሌጋል ህግም ነው። መንግስት በተቀያየረ ቁጥር ልክ እንደ ሀገር ቋሚ ነው፣ አይቀየርም ማለት ነው። ኦልራይት ለምሳሌ አንድ ፓርቲ መጥቶ አስተዳድሮ ሲሄድ ህገ መንግስቱ አለ፣ ሌላም ሲመጣ ህገ መንግስቱ አለ፣ አይቀየርም። የሚመጣው መንግስቱ ሁሉ በህገ መንግስቱ መሰረት ነው ሊያስተዳድር የሚመጣው ማለት ነው። ሀገርም ልክ እንደዛው ነው የምትቀጥለው። የተለያየ መንግስት ቢመጣ ሀገር ኦልራይት ግን አመንድመንቶች ይኖራሉ። አመንድመንት ማለት መሻሻል ያለባቸው አንዳንድ ህግጋቶች ይኖራሉ። ላይክ ለምሳሌ በንጉሳውያን ዘመን የነበረ አስተሳሰብ እና አሁን ላይ ያለ አስተሳሰብ ይለያል። አሁን ላይ ያለ አስተሳሰብ እና የሚቀጥሉት 30 ወይም 20 ዓመታት ላይ ያለ አስተሳሰብ ይለያያል። ስለዚህ ፒፕሉ አስተሳሰቡ እየተቀየረ በመጣ ቁጥር ህጎች ሊሻሻሉ ይችላሉ ማለት ነው። ይሄ ህግ ከኛ ጋር አብሮን አይሄድም፣ ስለዚህ መሻሻል አለበት ሊባል ይችላል። እሱ አመንድመንት ይባላል። Nevertheless, it must be changed or modified in order to adapt the country's changing internal and external circumstance. Usually, modification occurs by inserting a new versions or provisions into the constitution or by amending an existing provisions or provisions of the constitution. እንግዲህ ስለ አመንድመንት ወይም ደግሞ ቼንጅ ስለማድረግ ነው እያወራ ያለው ማለት ነው። ወይም እንዴት ነው ሞዲፋይ የምናደርገው ወይም ሞዲፊኬሽን እንዴት ነው ስንል ኤግዚስቲንግ የሆነ ፕሮቪዥን ወይም አንቀጾች ይኖራሉ ውስጥ ላይ እነሱን ማሻሻል ወይም ደግሞ መክተት አዲስ አንቀጽ ማስገባት እንጂ ሙሉ በሙሉ ማስወገድ አይቻልም ህገ መንግስቱን ማለት ነው። ኦልራይት ስለዚህ በዚህ ላይ መረዳት ይቻላል። this refers to an amendment ይባላል። ኦኬ ሞዲፋይ ማድረግ ወይም ደግሞ አመንድ ማድረግ ወይም ደግሞ ኒው ፕሮቪዥን ኢንሰርት ማድረግ ኮንስቲቱሽን ላይ አመንድመንት ይባላል። ማሻሻል ማለት ነው። ማሻሻል it is simply the process of changing or modifying a country's constitutional provisions in order to adapt the current or changing circumstance. እንግዲህ ምን እያልን ነው? አሁን ላይ ባለንበት ታይም ያለው ነባራዊ ህይወታችንና ህገ መንግስቱ ሲጸድቅ በነበረበት ያለው ነባራዊ ሁኔታ የተለያየ ስለሆነ አንዳንድ ነገሮች መሻሻል ስለሚያስፈልጋቸው ነው ማሻሻል ወይም አመንድመንት ያስፈልገው ማለት ነው። So depending on the complexity of the requirement states in the amendment procedure, a constitution may be considered as rigid or flexible. እንግዲህ አመንድመንቱን መሰረት በማድረግ ማለት ማሻሻል ጋር በተገናኘ ፍሌክሲብል እና ሪጂድ ብለን ለሁለት እንከፍለዋለን ኮንስቲቱሽን። A rigid constitution is one that is difficult to change because it requires a series of procedure or requirement for an amendment. አመንድመንትን ለማካሄድ ወይም ማሻሻልን ወይም ደግሞ አንዳንድ ህግጋቶችን ለማስገባት ወይም ኢንሰርት ለማድረግ በጣም ከፍተኛ የሆነ ፕሮሲጀር ወይም ሲሪየስ የሆነ ፕሮሲጀር የሚፈጅ ከሆነ እና አስቸጋሪ ከሆነ that is called
ሪጂድ ኮንስቲቱሽን ብለን እንጠራዋለን። ፎር ኤግዛምፕል the constitution of United States, Canada, Nigeria, Ethiopia all includes a series of amendment procedure. የእኛን ሀገር ህገ መንግስት ብትወስዱ ለምሳሌ እንዲህ በቀላሉ አመንድ ሊደረግ አይችልም። ለዛ ነው አንቀጽ 39 የሴፓሬሽን ማን ነው ራስን በራስ ማስተዳደር እስከ መገንጠል የሚል ህግ አለ እንትን ላይ ህገ መንግስት ላይ ማለት ነው። ስለዚህ መገንጠል የምትል ነገር ስላለች ነው ክልሎች ካልተገነጠልን ምናምን እያሉ ውስጥ ላይ ብዙ ክልሎች ለምሳሌ ትግራይን በሉት ኦሮሚያን በሉት ካልተገነጠልን እያሉ ህገ መንግስቱ ይፈቅድልናል እያሉ ሲሉ የነበረ ማለት ነው። ኦኬ ስለዚህ ኤርትራም ቢሆን የተገነጠለው ልክ ያ ህግ ስለሚፈቅድ ነው። እና እንደነዚህ አይነት ህግጋቶች መሻሻል አለባቸው። አንድ ሀገር ነን ብለን በጋራ እየኖርን ግን መንገንጠል እንችላለን የሚል ህገ መንግስት አስቀምጦ በአንድ ላይ መኖር አይቻልም። ስለዚህ ይሄ አመንድመንት ያስፈልገዋል ወይም ደግሞ ማሻሻል ማለት ነው። ይሄን ለማሻሻል ግን ሲሪየስ ኦፍ ፕሮሲጀር ያስፈልጋል ማለት ነው። ስለዚህ ሪጅድ ነው ማለት ነው ህገ መንግስታችን። አይታችኋል። ለማሻሻል ብዙ ሂደቶችን ይፈጃል። ብዙ መሻሻል ያለባቸው ነገሮች አሉ። ለምሳሌ ህገ መንግስቱ ብሔርን መሰረት አድርጎ ነው የተዋቀረ። ብሔርን መሰረት አድርጎ ማለት ነው። ስለዚህ ብሔርን መሰረት ማድረጉ ደግሞ በብሔሮች መካከል ብዙ ግጭት እየተፈጠረ ምናምን ያለ ነባራዊ ሁኔታ ነው የምታዩት ነገር ማለት ነው በሙሉ። ስለዚህ ህገ መንግስታችን ነው አንድም እንደዚህ እርስ በርሳችን እንዳንግባባ እንዳንስማማ እያደረገን ያለው ማለት ነው። እሱ አመንድመንት ይፈልጋል፣ ግን ሪጅድ ነው። ሲሪየስ ኦፍ ፕሮሲጀር ይፈልጋል። I think you understand my concept, okay? ኮንሰፕቴን የተረዳችሁት ይመስለኛል እያልኩ ያለሁትን ማለት ነው። እና እንግዲህ እዚህ ጋር ያሉ ሀገሮች ይህንን ህገ መንግስት የሚከተሉ ናቸው። flexible constitution on the other hand is one that can easily adapt to changing circumstances because the procedure for constitutional amendments are simplified. በጣም ቀላል ነው። ፍሌክሲብል ከሆነ በቀላሉ አመንድ ማድረግ ይቻላል ማለት ነው በሲምፕል ወይ። A normal legislative process, for example, could easily amend the constitution of the United Kingdom. የዩናይትድ ኪንግደም ለምሳሌ አሁን ምንድነው አንሪትን ስለሆነ በቀላሉ አመንድ ማድረግ ይቻላል ማለት ነው። ሌጂስሌቲቭ ፕሮሰስ ህግ የማውጣት ሂደት ማለት ነው። በቀላሉ ህግ አውጥተው ማጽደቅ ይችላሉና የህገ መንግስት አካል ማድረግ ይችላሉ ማለት ነው። because አንሪትን ኮንስቲቱሽን ያላቸው ሀገሮች ህገ መንግስታቸው ማለት ሌጂስሌቲቭ ወይ ደግሞ ፓርላማው የሚያወጣቸው ህግጋቶች ወይም አክቶች፣ ስምምነቶች፣ ከስተማሪ ፕራክቲስ፣ የኮርት ዲሲሽን ነው ምናምን ብለናል። ስለዚህ አንድ የኮርት ዲሲሽን ወይም አንድ የፍርድ ቤት ውሳኔ በተለያዩ ወይ ዲሳይድ ሊያደርግ ይችላል። ስለዚህ እንደ ኮንስቲቱሽን ሆኖ ያገለግላል ማለት። ስለዚህ ፍሌክሲብል ነው እንላለን። ሌላኛው ክላሲፊኬሽን ደግሞ ኢፌክቲቭ እና ኖሚናል ተብሎ በሁለት ይከፈላል። ኢፌክቲቭ ኮንስቲቱሽን እና ኖሚናል ኮንስቲቱሽን ተብሎ ማለት ነው። On the basis of their implementations or performance, constitution can be categorized into effective and or practical and nominal or not practical ተብሎ በሁለት ይከፈላል። ኢምፕሊፊኬሽን ማለት ከማስፈጸም አኳያ ህገ መንግስቱ ተፈጽሟል አልተፈጸመም የሚለውን ነገር ስናይ በሁለቱ ወይ አንደኛው ኢፌክቲቭ ነው ወይም ፕራክቲካል ተግባራዊ የሚሆን፣ ሁለተኛው ደግሞ ለይስሙላ ዝም ብሎ ኖሚናል የሆነ ወይም ነን ፕራክቲካል የሆነ ብለን በሁለት ልንከፍለው እንችላለን። In an effective constitution, all the law stated or appeared in it are respected and all of the time successfully exercised. ፕራክቲካል ከሆነ እንግዲህ ህገ መንግስቱ ወይም ኮንስቲቱሽኑ ወይም ደግሞ ኢፌክቲቭ ከሆነ ውስጥ ላይ ያሉ እያንዳንዱ ህግጋት ይተገበራሉ ማለት ነው፣ ኤክሰርሳይዝ ይደረጋሉ ማለት ነው ጋይስ። And constitutionalism is the practice of adhering to constitution. እንግዲህ ኮንስቲቱሽናሊዝም ምንድነው ብለን ነው ዲፋይን ያደረግነው? ኮንስቲቱሽን መሰረት አድርጎ መስራት ማለት ነው። This means that governments of such country follow the constitution. ስለዚህ ኮንስቲቱሽን ተከትሎ ከሰራ መንግስት ኮንስቲቱሽናሊዝም ነው እንላለን ማለት ነው። ስለዚህ ኢፌክቲቭ ወይም ፕራክቲካል ኮንስቲቱሽን ከኮንስቲቱሽናሊዝም ጋር ዳይሬክት የሆነ ሊንኬጅ ያለው ማለት ነው። because መንግስት ኮንስቲቱሽንን መሰረት አድርጎ እየሰራ ስለሆነ። in the case of nominal constitution, look, nominal constitution ከሆነ ደግሞ however the law stated in the constitution are not practically implemented.
አይተገበርም። እንዲሁ ዝም ብሎ ይቀመጣል እንጂ አይተገበርም። ለምሳሌ ዘ ኮንስቲቱሽን ኦፍ ዘ ፎርመር ሶቪየት ዩኒየን ወይም ዩኤስኤስአር granted the right to speak, write, assemble, and so on. In practice, however, this is not the case. አሁን የሶቪየት ዩኒየን ማለት የቀድሞ ራሽያ ማለት ነው። በቀድሞ ራሽያ ህገ መንግስት አማካኝነት እንግዲህ እሱን ስናይ ህገ መንግስታቸው ላይ የመናገር፣ የመጻፍ፣ የመሰብሰብ ምናምን የሚሉ ህጎች አሉ ወይ መብቶች አሉ። በፕራክቲስ ግን እነዚህ ተግባሮች የሉም። ያ ማለት መሰላችሁ ግልጽ ላድርግላችሁ። ዲክታተርሺፕ የሆነ መንግስት ሲሾም አሁን ለምሳሌ ህገ መንግስት አለን በል እኛ ጋር ህገ መንግስት አለ። ዲክታተር የሆነ ፈላጭ ቆራጭ የሆነ መንግስት ሲሾም ህገ መንግስቱ ጉዳዩ አይደለም። ህገ መንግስቱን አይተገበረም። ኮንስቲቱሽናሊዝም የሚባለው ነገር አይገባውም። ቤዶን ኮንስቲቱሽን አይደለም የሚሰራው በራሱ ነው፣ በራሱ ፍላጎት። ስለዚህ በራሱ ፍላጎት ሰራ ማለት ኮንስቲቱሽን እየተገበረው አለ። ኮንስቲቱሽን ታልተገበረው ደግሞ ምን እንላለን ማለት ነው? ነን ፕራክቲካል የሆነ ነው ማለት ነው። ወይም ደግሞ ኖሚናል የሆነ ኮንስቲቱሽን ነው ብለን እንከፍለዋለን ማለት ነው። ሌላኛው ክላሲፊኬሽን ፌዴራል ኤንድ ዩኒታሪ ኮንስቲቱሽን ብለን እንከፍላለን። ፌዴራል ኤንድ ዩኒታሪ ዲፔንዲንግ ኦን ዘ ስቴት ስትራክቸር ነው ይሄ። ዲፔንዲንግ ኦን ዘ ስቴት ስትራክቸር ዜር አር ቱ ታይፕስ ኦፍ ክላሲፊኬሽን ፌዴራል ኤንድ ዩኒታሪ። ስቴቱ እንዴት ነው የተዋቀረ? አንድ ሀገር እንዴት ነው የተዋቀረችው? ፌዴራሊዝም ነው የምትከተለው ወይስ ዩኒታሪ? እሱም መሰረት ተደርጎ ዩኒታሪ ኮንስቲቱሽን ኤንድ ፌዴራል ኮንስቲቱሽን ተብሎ ለሁለት ይከፈላል ማለት ነው። A federal constitution is a type of constitution that distributes political power and authority between the federal and regional levels of the government, whereas a unitary constitution concentrates all the political powers and authority in the hands of the single central government. Look, ሁለት አይነት ነገር አለ። ፌዴራል ገቨርንመንት እና ዩኒታሪ ገቨርንመንት ይባላል። ፌዴራል ገቨርንመንት ስንል እንግዲህ ክልልና ፌዴራል ወይም ሀገር አለ። የክልሎች ስብስብ ነው ሀገርን የሚሰራው ማለት ነው። ዩኒታሪ ስንል ግን ክልል ምናምን የሚባል ነገር የለም። ስልጣን ሙሉ በሙሉ አት ዘ ሴንተር ኦፍ ዘ ካንትሪ ወይም ዘ ስቴት ላይ ነው ያለው ማለት ነው። ግን በፌዴራሊዝም ስትራክቸር ስልጣን ክልሎች ላይም አለ፣ ፌዴራል ላይም አለ። ክልሎች ራሳቸውን በራሳቸው ያስተዳድራሉ። ከፌዴራል እገዛ ሲያስፈልጋቸው ፌዴራል ያግዛቸዋል። የክልሎች የራሳቸው የሆነ ኮንስቲቱሽን አላቸው፣ የፌዴራል የራሱ የሆነ ኮንስቲቱሽን አለው ማለት ነው። ፌዴራል በክልሎች ጣልቃ አይገባም ፍቃድ እስካላገኘ ድረስ እና ደግሞ የፌዴራል ጉዳዮች እስካልሆነ ድረስ ማለት ነው። ኦኬ። ዩኒታሪ ስንል ግን ክልል ገለመኔ ምናምን ብሎ ወይ ነገር የለም። ከጫፍ እስከ ጫፍ ሙሉ በሙሉ የፌዴራል ወይም ዋናው ሴንትራል ገቨርንመንቱ ነው የሚያስተዳድረው ማለት ነው። The power of the central government is absolute in the unitary constitution and it can be established or abolished the exercise and operation of the low level government as any time. አይታችኋል? The power of the central government is absolute በምን ጊዜ? በዩኒታሪ ጊዜ። ስለዚህ it can establish or abolish the existence or operation of lower levels of the government at any time. አሁን በዩኒታሪ ገቨርንመንት ጊዜ እንግዲህ ሰባተኛ ክፍል ስትማሩ የምታስታውሱ ከሆነ ዩኒታሪ ከሆነ ሴንትራል ገቨርንመንቱ አለ፣ ከዛ ሎወር ሌቭሎች አሉ። ዙሪያውን ሎወር ሌቭሎችን የሚያዛቸው ሴንትራል ገቨርንመንቱ ነው። በፈለገ ጊዜ መሾም፣ በፈለገ ጊዜ ማውረድ ወይም ማስወገድ ይችላል። በፌዴራል ገቨርንመንት ጊዜ ግን ሪጂናል ገቨርንመንቶችም ወይም ሪጂናል ስቴቶች አሉ። የራሳቸው የሆነ ስልጣንና ኃላፊነት አላቸው። የፌዴራል ገቨርንመንቱ እንደፈለገ ሊያደርጋቸው አይችልም። ቢኮዝ በህገ መንግስቱ የክልል መንግስቶች ራሳቸውን በራሳቸው ማስተዳደር ይችላሉ ተብሎ የክልል የራሱ የክልል ፖሊስ አለ፣ የክልል ልዩ ኃይል አለ። ኢማጂን እንግዲህ ፖሊስ አለው ክልሉ፣ ልዩ ኃይል አለው ማለት ኦልሬዲ ወታደር አለው ማለት ነው። መሳሪያ ታጥቆ የክልሉ ፕሬዝዳንት ነው የሚያዛቸው እንደፈለገ የሚያደርጋቸው። ሁሉም ክልሎች እንደዛ። እነዚህ በአንድ ላይ ሆነው ነው ፌዴራሉን የገነቡት ማለት ነው። እነዚህ ክልሎች ደግሞ በህገ መንግስቱ እስከ መገንጠል የሚል ህግ ተሰጥቷቸዋል። ዛት ይዟ ኢትዮጵያ ውስጥ አሁንም ደግሜ የምነግራችሁ ብዙ ክልሎች ካልተገነጠልን እያሉ ረብሻ፣ እርስ በርስ ግጭት ምናምን የሚፈጠረው በህገ መንግስቱ አማካኝነት። ሪጂናል ገቨርንመንት have no constitutional guarantees of survival under these types of constitution። አይታችኋል? እታች ወይም ላወር ገቨርንመንቱ
ህገ መንግስታዊ ዋስትና የለውም። ኦኬ፣ ህገ መንግስታዊ ዋስትና የለውም። በፌዴራል ገቨርንመንት ጊዜ ግን ክልሎች የራሳቸው ህገ መንግስት አለ። ለምሳሌ የትግራይ መንግስት አለ፣ የአማራ መንግስት አለ፣ የኦሮሚያ መንግስት አለ፣ የሁሎችም መንግስት አለ። ሁሎችም የራሳቸው የሆነ ህገ መንግስት አላቸው፣ ኮንስቲቱሽን አላቸው። በጋራ ሆነው ደግሞ የወጣ የፌዴራል ህገ መንግስት አለ። ስለዚህ ክልሎች የፌዴራል ህገ መንግስትን ያከብራሉ ማለት ነው። በየክልሉ ያሉ ሰዎች ደግሞ የክልላቸውን ህገ መንግስት የማክበር ግዴታ አለባቸው ማለት ነው። ኦራይት። ስለዚህ አጠር ያለች ቶፒክ ነበረች። ይህን ይመስላል ክላሲፊኬሽኑ ማለት ነው። በተለያየ ወይ ክላሲፋይ አድርገናል። ፌዴራል ወይም ዩኒታሪ ብለን፣ ፍሌክሲብል ወይም ሪጅድ ብለን ከፍለነዋል። ኢፌክቲቭ፣ ኖሚናል። ኦኬ፣ በብዙ ወይ ክላሲፋይ አድርገነዋል። አይ ሆፕ አንደርስታንድ እናደርጋችሁኝ ተስፋ አደርጋለሁ። በሚቀጥለው በፓርት 5 ዘ ኒድ ፎር ኮንስቲቱሽናሊዝም ኤንድ ሰስቴኒንግ ፒስ ኤንድ ስታቢሊቲ፣ ሰላምና መረጋጋትን ለማምጣት የኮንስቲቱሽናሊዝም ጠቀሜታ ምንድን ነው ወይም አስፈላጊነት ምንድን ነው በሚል ርዕሰ ጉዳይ የምንገናኝ ነው የሚሆነው ማለት ነው። እስከዛ ድረስ በያላችሁ በሰላማችሁ ይብዛ። ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ላለው መልካም ጊዜ። ባባይ